كارس برس متل علفنا وسبسب سيران هز اموتات يالچالو ايتوبيا بولاتيكا جيزي تشاقرو ديموكراسي سرات لما قنبات لممدن ميدر رقبت باكزوكتم يه بولاتيكا انقبات مونون قطلوال لوتون تكترو يمتو يه بولاتيكا مدور نيماس فاتا كايد با ايتوبيا تاريك يمجمري مياسبل عديس نقريزو يمتابي مسلم مجي سقاتو جنة تسفو جن بمكنياتاوي نت تاسي بالما رقاجو مكنيات ايتوبيا وده كباري قوس كتوتال بوچونو يهتك ثقل سيادرقو ينبرو تواقيوج وده هاقر سيقابو لهزب يفايل تررقو بمنقستنا بهتاكي بورنوش ترر السم منتوج من اندهونو بقلتي ما يوقو هزب يتشقرو قفتك اماشونوال يهلافوتن تكي تعمتات بايتوبيا يبوليتيكا وست بركاتا يالتبقونا هاقرنا هزبن عدقالا يتعالو تشقروج يتعيوبتم وقت خونو زالقوال تشقروجو بزوت افاتنا ودمتا درسو اهون مقواجعنا مانجيتاجو قاتيهون جيزي اساس سايبه درقوال بتلايو موران دمي قلسو هاقريتون بوليتيكا بزو كفتلوجي ميستوالو بتنا بمنقس بكل يمين نسوا السابوج غرا يمي اقابونو مسيلو يدمتعلو የፖለቲካ ዘርፍ መመሰቃቀል ኢትዮጵያን ከተረጋጋ ሰላም አርቆ ወደ ለየለ ተጦርነት መስዶታል ሰላም ማጣቱ ያንድ አካባቢ ክስተት ሳይሆን ጊዜና አጋጣሚ የቀያየረ ሁሉም ኢትዮጵያ አካባቢዎች አካሏል የጦርነት ስሜቶችና ጅማሮች በጥይት ድምጽ ብቻ የሚወሰኑ ሳይሆን ቀደም ብለው በሚነገሩ ለጦርነትና አመጽ የሚመሩ ያልተገሩ ንግግሮች የህዝብን ስሜት ከማጋላቸው ባሻገር ወደ አልታሰበ ጦርነት ህዝብን መግፋታቸው አይቀሬ ነው ሲሉ የሚናገሩት የአምቦ ዩኒቨርሲቲ ያለም አቀፍ ግንኙነት መምህር አቶ ሴና አደምሴናቸው ኢትዮጵያ ሰላም ጉዳይ በመንግስት በኩል ለመፍታት ጥረቶች ተጀምረው የነበረ ቢሆንም መፈታት ያልቻሉት በመንግስት ጥረት ብቻ መቋጨት ስላል ለዚህ ምሳሌ የሚሆነው ከዚህ ፍት ተሙ ሰላማዊ ትግል ለማድረግ የተደረገው ጥረት ነው የሚያሉ ሲሆን መፍትሄው በመንግስት በኩል አዋጭ ነው ባለመገኘቱ በሩን እየዘጋይ የሚመስሉ ነገሮች ይታያሉ ብለዋል ሰላም ብዙ ጊዜ ይሄ ጦርነት ግጭትና በአይን የምታይ ጦርነትና ግጭት ብቻ ማስቀረት ይመስላል ስለሰላም ስናወራ ከዛም የዘለለ ከዛም ያለፈ ነው ለምሳሌ ጦርነትም ቢቆም ግጭት በአይን የምታይ ፊዚካል ሆነ ግጭቶች ባይኖሩም ሰላም አለ ማለት አንዳንድ ጊዜ ላስችል ይችላል ናቱም ሰላም ማቀራዊም ጭምር ስለሚሆን ማለት ለዚህ በውስጣችንም እናስብ የምንናገር ሁሉ ለሰላም በሰላም ውስጥ ያላቸው አስተዋጽኦ ከፍተኛ በመሆናቸው ሰላም ከዛም ያለፈ ነው ማለት ነው ምን ማለትስ ነው ብለን እንግዲህ አግሪድ የሆነ ኮንቬንሽናል ሆነ እንግዲህ ትርጉም ወና መልስ ላይኖረው ይችላል እንደኔ አስተሳሰብ ግን ለሰላም እንግዲህ በር መክፈት ማለት አንደኛ በአይን የምታይ ግጭት ጦርነት እንዳይኖሩ የሚያደርጉ ከንግግር ከአስተሳሰብ ጀምሮ ከድርጊት እስከ ድርጊት ድረስ ያሉትን ነገሮች ማቆም ማለት ነው። አስተሳሰባችን ራሱ ትክክለኛ ካልሆነ እሱ ራሱ እንደ ጦርነት ልንወስደው እንችላለን። በአስተሳሰብ የተጀመረ እንግዲህ ወደ ንግግር ነው የሚመጣው። ለሰላም መምጣት ሶስት ቁልፍ ጉዳዮች ያስፈልጉናል ያሉት ደግሞ የኢዜማ ፓርቲ ድርጅት ጉዳዮች ኃላፊ አቶ ዋሲሁን ተስፋዬ ናቸው። ምጣኔ ሀብቱን ማመጣጠን በተቻለም አቅም ፍትሃዊና ተደራሽ ማድረግ ዲሞክራሲን መተግበርና ማስተካከል ፍትህን ማስፈን ያስፈልጋል ያሉ ሲሆን የዚህን ሁሉ ችግር መንስኤ የዲሞክራሲው አለማበብ እንደሆነም ያነሳሉ። ይሄ አሁን መጣ የተባለው የለውጥ ስርዓት እንዲመጣ ያረጉ ገፊ ምክንያቶች የ2008 የ2009 እና 2010 አካባቢ ላይ ሲካሄዱ የነበሩ ትግሎች ምንን ያነቀቡ ነበር? በዋናነት መሰረታቸው ጥያቄያቸው ምንድን ነበር ብለን ማየት ያስፈልጋል። እኔ አረዳድ ያን የነበረው ትግል በዋናነት ይጠየቁ የነበሩ ሶስት አንጓዎችን ያዘናቸው ማለት ይቻላል። የዲሞክራሲ ጥያቄ፣ የኢኮኖሚ ጥያቄና የሰብአዊ መብት ጥያቄዎች ነበሩ። እነዛን ዘርዘር አድርገህ ስትወስደው ለምሳሌ የዲሞክራሲ ጥያቄ ስንል ምንድን ነበር ብለን እናይ ሐሳብን በነጻነት የመግለጽ መብት የተገደበ ነበር ኦልሞስት እየጠፋ የሄደበት ደረጃ ላይ ነበር የሰብአዊ መብት ጥያቄ ነው የሰብአዊ መብት ጥያቄ ላይም እንደዚሁ ከፍተኛ የሆነ አፈና የሚካሄድበት ሰዎች ቶርች የሚደረጉበት የሚከረፉበት ነበር እነዚህ ሶስት አንጓ ጥያቄዎች አንግቦ ነበር ያ ትግል የተካሄደው ኢትዮጵያ ዲሞክራሲያዊ ህብረት ዋና ሰብሳቢ አቶ ገብሩ በላይ በበኩላቸው ኢትዮጵያ ችግር መስዋዕትነትና ብሶት ያመጣው እንጂ የዲሞክራሲ ጥያቄ የወለደው አይደለም ሲሉ ሌላውን የፖለቲካ መለካከት በተቃራኒ ያነሳሉ። ለዚህ እንደማሳየት ተቀመጡት እገታ፣ አፈና፣ ድብደባ በተለያዩ ቦታዎች መታየታቸው የዚህን ማሳያ እንደሆነ ነው የሚያነሱት። በተለያዩ አካባቢዎች ያለው አለመረጋጋትና ነውጥ መደማመጥና መግባባት ቢፈጠር መሰል ችግሮች አይፈጠርም ነበር ይላሉ። ሌላ ይሄ ዲሞክራሲ ለምምድ ነው የሚባለው ነው ብሶት የወለደው ማህበረሰብ ነው
بيه فينا ويتنكساكس ياله ايهي بسوتو دمو تكباينت بياغين رو ادناماج بياغين رو لهاغريتو ميتكم ليتكم يشلال كالتكم ويهيت يمفطرو غيزي حساب هاغريتو علي اسدادر يغبال بلو نوسدوال سلازي اني يا ديموكراسي لمدنو وي يا ديموكراسي فانا وغي نو ايهي شجر يمنلو يتوسنه تكاكم نغورچ بونرو او كديموكراسي لمبدي منچنو نلوالن اهون ارسوا راساچن نو يتبالالا ديالن اديس ابا اولمس تزكتالچ بلو باسكمت يچالال ود اديس ابا يميغو باهون غزي يلم بتلي هي اكايويچ نغورچ زگناچو ጦርነቶችም አሉ እልቂት አለ እገት ሌሎችም አሉ እነዚህ ዲሞክራሲ ወይም የዲሞክራሲ ልምድ ሳይሆን ቡሶት የወለደው ጥያቄ ግን ፈቺ መፍትሄ የሚሰጥ አካል ስላልተገኘ ነው የሚለው ነው ወስደው ያለፈ ዘመን በዚህኛው ዘመን በመባል የሚለይ ጊዜ ሳይሆን አሁንም ድረስ የቀጠለው የቀድሞ የነበረው ስርዓት ቀጥሏል ሲሉ የሚናገሩት የብር ፓርቲ ስራ አስፈጻሚ ወይዘሪት ምራፊ መርናቸው የፖለቲካውን ምህዳር አስፍቶ ነፍጥ ያነገበውን ኃይላት ጨምሮ ወደ ሰላም መንገድ አመጡ በጠረጴዛ ዙሪያ የሚነገርበት አሰራር የለም ያሉ ሲሆን በመንግስት በኩል እኔ ብቻ ነኝ ትክክል የሚለው አካሄድ ተጽዕኖ አሳድሯልም ሲሉ ይናገራሉ። የፖለቲካ ምህዳሩ እንዳለ ሆኖ ይሄንን እኔ የባለፈ አመት የባለፈ ዘመን የዚህ ዘመን የምንለው ሳይሆን አንድ አይነት መንገድ ይዞ እየቀጠለ ያለ ነውና የዚህን አማራጭ ጥይቱን ያው በየቦታው ከመፈጠሩ አለመረጋጋትና ግጭት የምንመለከተው ነው። ጥያቄዎችና ችግሮች ላይ በጠረጴዛ ዙሪያ ለመመካከር ቅንነትና ቁርጠኝነት ይጠይቃል። ይሄንንም ስለ በመንግስት በኩል ያለ ከልክ በላይ በራስ የመተማመን ይሁን ንቀት የሚታይበት ነገር አለ። በተደጋጋሚ በኢራይ መግባባት ከሌለ አገር አይገነባም ተብሎ ሲነገር የዛን ባለቤት ሆኖ ይመጣና ግን የሚጠቀሙት የራሳቸውን የስልጣን ማቆያ አድርገው መያዣ እንደመያዣም ተደርጎ ስለሚጠቀሙበት እኛ ሀገር ላይ ዲሞክራሲ ለመገንባትም የዲሞክራሲ መንገድ የሚል ፍንጭም ያላየ አራዲስ ነገሮች ስንጀምር ችግሮች ይኖራሉ እስከምንላመድ ሊቀጥሉም ይችላሉ። ፓርቲያችን ለሰላም በሩን በመክፈት ከሀገር ውጭ የነበሩ በትጥቅ ትግልም ሆነ በሌላ መንገድ የነበሩት ኃይላት መንግስት ወደ ሀገር አስገብቶ ስልጣንን እስከማካፈል ደርሷል ሲሉ የብልጽግና ፓርቲን እንቅስቃሴ የሚያብራሩት የፓርቲው ህዝብ ግንኙነት ኃላፊ ወይዘሮ ፈዲላ ቢያናቸው ኖሮ ይችላል ነገር ግን ያደረ የተለማመድነ ስንመጣ የተሻለ ውጤት ያገኘንበት እንመጣለን ማለት ነው። ምክንያቱም አሁን ዛሬ ላይ በትላንትና ተፈደው የነበሩ ከሀገር ውጭ በስደት ላይና በትጥቅ ትግል ላይ የነበሩ ፓርቲዎች ወደ ሀገር ሲገቡ ዛሬ ሀገር መምራት ሚናን ተካፍሎ ሀገር እየመሩ ያሉበት ሁኔታ ነው ያለው ማለት ነው። በዛ ድረስ መጥፎ ጎኑን ብቻ ሳይሆን በጣም ብዙ ጥሩ ጎኖችም አሉት አሉ አንዳንድ እንትኖች አሉ። እነዛ ችግሮች ደግሞ ገና መጀመሪያችን ስለሆነ ችግሮች ከመጀመሪያ ላይ ያው እስከምንላመድና እንተንስ ከመንል ችግሮች ይኖራሉ ያ ደግሞ እየተሻሻለ የሚመጣበት ይሆናል። መንግስት እንደ መንግስትነቱ ኃላፊነት መወጣት ይጠበቅበታል ብሎ ህግና ስርዓትን ማስከበር ይኖርበታል። በዚህ ዘመን ስልጣንን ለመያዝ የትጥቅ ትግል አዋጭ አይደለም ዓለም ያለችበት የፖለቲካ ካይድ ይህን የሚፈቅድ አይደለም ያሉት አቶ ሴናስ አደምሴ ናቸው። አሁን ባለው ሁኔታ ግን ማልቲፖለር ሲስተም ውስጥ ይያለን አንድ ታጣቂ ኃይል ተዋግቼ አሸንፌ ስልጣን ይዤ የሚፈልገውን አደርጋለሁ ህዝብን ማገልገልም ሊሆን ይችላል ህዝብን አገለግላለሁ ብሎ መሄዱ የሚያዋጣ አይመስልኝ። ምንም አይነት አላማ ጥሩ የሆነ አላማ እና እቅድ ሊኖራቸው የፖለቲካ ፕሮግራምም ሊኖራቸው ይችላል። ኢትዮጵያ እንደ ሀገር ሰላም ከራቀት ድፍን 10 አመታት ሊሞላት ጥቂት ጊዜ ነው የቀራት። በዚህ ጊዜ ውስጥ ታዲያ ቁጥሩ በግልጽ የማይታወቅ ዜጋዋን በሞት ተነጥቃለች። ቁጥሩ እልፍ የሆነም የአካል ጉዳተኞችን በየቤት ተቀምጦም ይገኛል። ለሀገሩም ለቤተሰቡም ብዙ ማድረግ የሚችል ወጣት ያለ ስራ ተጧሪ እንዲሆን አድርገናል። ወደ ቀልባችን መመለስ ካልቻለን እነዚህ ነገሮች ነገ ሁላችንም ቤት ማንኳኳታቸው አይቀሬ ነው። ሰላም እንዲመጣ ሁሉም ኃላፊነት መወጣት አለበት ሲሉ ነው አሁን ያነጋገራቸው ተጠያቂ አካላት ያሰመሩበት።